ጠላሁሽ አብዝቼ ብጨነቅ ስልክሽ ሳይነሳ ቀኑን ባይመሽልኝ አንቺን ሳላውሳ በደም ቢገዛኝም ቀና አስተሳሰብሽ በጣም ብደሰትም ሲሆንም አብሬሽ ሌላ ሰው ጋር ሳይሽ ፈራ ተባብልም አንቺን ብቻ ያሰብ ቀኑ ውሎ ቢያልፍም ልቤና እንደበቴ አልገናኝ ቢለኝ በልቤ ወድጄሽ አፌ ጥላት አለኝ ለምን ይሆን ልቤ እንዲህ የወደደሽ ምን ሆኖ ነው አፌስ እንዲህስ የጠላሽ ለካስ አፌ ጤፍ አልቆላም አንቺን ደስ እንዲልሽ አንቺ በምትወጂው በቃላት ጋጋታም አልተነጋገረሽ ግን ልቤ ወደደሽ በምክንያትነትሽ የልቤን እውነታ በድርጊት ብገልጽም አልተረዳሽኝም ልብሽ አላየኝም ስለዚህም አፌ ጠላሁሽ ብሎ ተናገረ የልቡን እውነታ እየገፈተረ ታዩ እንደሆን ብሎ እየተማረረ ይቅናሽ እግርሽ ከተነሳ ለመሄድ ወስነሽ ልብሽ ከሸፈተ ካጠገቤ ሆነሽ ከኔ ርቆ መሄድ ውሳኔሽ ከሆነ መለየትን ናፍቆ ልብሽ ከጨከነ እኔ ሸኝሻለሁ ናፍቆትን ደርቤ መሸኘት ልማዱ ሆኗልና ልቤ ፈጣሪ ካልጻፈው የእህል ውሃ ነገር ይቅናሽ በሄድሽበት ክፉም አልናገር ያመጣሽ ጎዳና ይውሰድሽ መልሶ ወትሮም መንገደኛ ይመለሳል ደርሶ